ዘማሬት ዘርፌ ከበደ ወደ ስቱዲዮችን እንዲሁም ወደ ሜልበርን እንኳን በደህና መጣሽ ዘማሬት ዘርፌ በአሁን ሰዓት የምትታወቂው በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን በዘማሪነትች ነው ከዚያ በፊት ግን በዘፈኑ አለም ተሰማርተሽ ትሰሪ እንደነበረ ይታወሳል የብዙዎቻችን ትውስታ ነው ለመሆኑ ከአለማዊ ዘፋኝነት ወደ መንፈሳዊ ዘማሪነት እንዴት ልትሸጋግር ይቻለሽ ልክ ነው እንግዲህ ያ የእግዚአብሔር ጥሪ ነው ዘፍን ነበረ ዱባይ ሀገር በምዘፍንበት ወቅት ነው እንግዲህ የእግዚአብሔር ጥሪ የደረሰኝና ወደ ኦርቶዶክስ ተዋዶ ቤተ ክርስቲያን ወደ ቤተ ክርስቲያን የተመልሼ ለማገልገል የበቃሁት እስቲ ወደ ቀደመው ህይወትሽ ደግሞ መለስ ስንበል ና ዘርፌ የትን የተወለደችው የትን ያደገችው በአሁን ሰአትስ የትን የምትኖረው ቶልጅ ያደግኩት አሰብ ከተማ ውስጥ ነው አሁን ደግሞ ኒወርክ ውስጥ ነው ምኖረው ከባለቤቴ ጋ ማለት ነው መቼ ነው ሙሽራ ይሆን ሽ አምስት ወር ሆነኛል ካገባው እንግዲህ አዲስ ሙሽራ ነኝ ከዝማሬ ህይወትሽ በፊት የዘፋኝነት ህይወት ነበረሽ ና ያ ህይወት ላንቺ ምን ያህል አስቸጋሪ ነበር አስቸጋሪ ነው ስቲ ከምን አንጻር ነው በዘፈን ውስጥ ባለው በት ጊዜ ልጅም ነበር ጭፈራ ቤት ማደሩ ከዛ መጠጥ መጠጣቱ ጫት መቃሙ ሲጋራም ያም ሁሉ ነገር ተያይዞ ይመጣል ያ በራሱ ላይፉ ደስ አይልም ነበር ያን ነው ለመግለጽ ንፈለገው ግን ያ ማለት የሚዘፍኑ ሰዎች መጥፎዎች ናቸው ወይ ደግሞ ሌላ ነገር እያልኩ አደለም ግን ለእኔ ግን በጣም ከብዶብኝ ነበረ እና አሁን ስላረፍኩኝ እግዚአብሔር ወደዚያ መቶ በጸጥታው ስለሚያኖረኝ ስላረጋጋኝ ህይወት ስለሰጠኝ በጣም ነው ማመሰግነው እንዴት ነበር አንቺ ወደ ዘፈን ህይወት የገባሽ ማለት ነው ከአሰብ ወደ አዲስ አበባ የመጣሹ ከአሰብ ወደ አዲስ አበባ የመጣሁት ዘጠና ሁለት በኢትዮ ኤርትራ ጦርነት ምክንያት ኢትዮጵያዊ ስለነበርን ነው አጋጣሚ የኢትዮጵያ ያለው አሰብ የነበረው ህዝብ ወደዛ ሲወጣ አብረን የወጣ ነው ማለት ነው እና ሶስት ወንድሞች አሉኝ ሴት እኔ ብቻ ነኝ ወደ ዝማሬ ህይወት ከገባሽ በኋላ የቤተሰቦች ምላሽ ምን ይመስል ነበር ቤተሰቦች ደንግጠዋል ምክንያቱም ወደ መዝሙር ስመለስ ዱባይ ነበርኩ አስታውሳለሁና ለምን እንደምመለስ ወደ ሀገር የተመልሼ ለምን እንደምመጣ ሁሉ ለቤተሰቦች አልተናል አልተናገርኩም ነበር እና ከመጣው በኋላ ነው በቃ አልዘፍንም አልዘፍንም ስላቸው ግራ ገባቸው ግን ምንም እንደዚህ የተቃወመኝ ሰው የለም ወደ መዝሙር ስራዎችሽ ና መቼ ነበር የተመልሽ አንድ አምስት ስድስት አመት ይሆነኛል ዘማሪ ትዘርፌ እንደሚታወሰው የመጀመሪያ ካሴትሽን ካወጣሽ በኋላ ተቀባዮች እንደነበሩሽ ተቃዋሚዎችም ነበሩ ያንን ምላሽ ለመስጠት ይመስላል ፓራሜራ የሚለውን ዲቪዲ ስራ ሰርተሽ ነበረ መንደርደሪያው ምን ነበር ለዛ ዲቪዲ መሰራት ካሴቴ እንደወጣ ሁሉም ሰው አንዳ አይነት አመለካከት አልነበረውም አንቺ እንዳልሽው ነው እና በዲቪዲው ደግሞ የኔን ህይወት አሳይቼ ከዘፈን መጥቼ ቀጥታ ወደ መዝሙሩ እንዳልገባው ወደ ካሴቱ እንዳልገባው ከዛ በፊት አራት አመታት ነው ያሳለፍኩት በቤተ ክርስቲያኗ ውስጥ ሳልዘምር ካሴት ሳላወጣ ማለት ነው እና ያን ነገር ለማሳየት ከዘፈን መጥቶ ወደ ቤተ ክርስቲያን ሲገባ ምን አይነት መከራ እንዳለ እና ሰው እንዴት ያንን ድል ማድረግ እንደሚችል በትግስት እነዚህን ነገሮች ለማሳየት ነው ፊልሙ የተሰራው ፓራሜራ ፊልም እንግዲህ ደራሲ ወሰን ደበበ ማንደፍሮ ይባላል እሱ ነው ጽሁፉን ለመጀመሪያ ጊዜ ጽፎ ያመጣው ፊልም መስራትም ሀሳብ አልነበረኝም በአሁን ሰዓት የምትኖር በአሜሪካ ነገር ነው ቀን ተቀን ህይወትሽ ስራ መስራት ይኖራል የአገልግሎት ህይወት አለ ያንንስ እንዴት ነው የምታቻችው ለጊዜው አሁን ስራ አልሰራም እኔ አገልግሎቴን ያው አርብ ቅዳሜ ወደ ሶስት ቀን አገለግላለሁ በተረፈ ግን አሁን እንግዲህ እግዚአብሔሩን እድል ስለሰጠኝ እየተማርኩ ነው ነርስ የመሆን እቅድ ነው ያለኝ ወደ ትዳሩ አለም ገባሽ ነግረሽ ነበር ዘርፌት ስለ ትዳር ህይወትሽ ባጭሩ ባለቤት ባለቤቶች ማን ነው እንዴት ተገናኛችው ባለቤቴ ገብርኤል ይባላል የሚኖረው ሲያትል ከተማ ውስጥ ነው እንግዲህ ሲያትል ገብርኤል ጥሪ ባደረግልኝ ወቅት ተነስቼ ወደዛ ሲሄድ ለአገልግሎት እዛ ነው የተገናኘ ነው እግዚአብሔር ፈቃዱ ስለሆነ ተጋባን ማለት ነው ሜልበርን እንዴት አገኘሹ ዘርፌ ሜልበርን በጣም ቆንጆ ነው ጥሩ ነው በካሴት ስራዎችሽ የተለያዩ ዝማሪዎችን ስትዘምር ይሰምተንሻል ና የካሴት ስራዎችሽን የሚያዘጋጅልሽ ማን ነው መምህር በጋሻው ዘማሪ ትዝታው ና ሀፍታሞ ሽብሩ ነ ጋሻ እነሱ አሉ በተረፈ ደግሞ እኔም የሰራኋቸው ስራዎች አሉ ምን ያህል ካሴቶችን ሰርተሻል በአሁኑ ሰአት ሙሉ ካሴት አንድ ነው ያለኝ ግን በኮሌክሽን ከዛ ጋር ተደምሮ አንድ ከሀያ እስከ ሀያ ሁለት የሚሆኑ መዝሙሮች ሰርቻለሁ ዘርፌ በአሁኑ ሰዓት በጣም ታዋቂ ከሚባሉ ዘማሪዎች መካከል አንዷ ነሽ ደረጃ ላይ ልትደርሽ የቻልሽበት ምክንያቱ ምንድን ነው ምን ይመስልሻል እኔ እንግዲህ እዚህ ደረጃ ልደርስ የቻልኩት እግዚአብሔር ፈቃድ ስለሆነ ነው ብዬ ነው ማስበው ከነበርኩበት ቦታ ከመጣሁት ከነበርኩበት ህይወት የተነሳ እዚህ ነገር ላይ ያደርሳል ብዬ ማስበው ምንም ነገር የለኝም ምንም ብቃቱም አይኖረኝም ግን እግዚአብሔር ፈቃዱ ስለሆነ ከማሀፀን ጀምሮ ያሰበልኝን ነገር እሱ ሰጥቶኛል ብዬ አስባል ከመዝሙር ስራዎችሽ ውስጥ በእርግጥስ እኔ ህይወቴን በጣም ለውጦኛል ብለሽ የምትዩ መዝሙር የትኛው ነው የእኔ መዝሙሮች ሁሉም ሁሉንም ወዳ ያቸዋለሁ በእርግጥ ያው በምክንያት ነው የተሰሩት እንደምንሰማው ከተለያዩ አስተማሪዎች ዘርፌ ከአራት መቶ መዝሙሮች በላይ መያዝ ትችላለች ይባላል ምን ያህል እውነት ነው ያው እሱ ሁሉም አገልጋይ ነው ኢትዮጵያ ምንም ቴክኖሎጂ ስለሌለ ጠቅላላ አገልጋይ ሁሉ ግጥሞቹን በቃሉ ሸምድዶ ነው የሚያገለግለው እና እኔ መሆንኩኝ አገልጋይ ጓደኞቼ ሁሉም ሸምድደን ነው የምናገለግለው ማለት ቃላቱን እንዳለን ይዛለን ማለት ነው ስለዚህ ይሄ እንግዲህ እግዚአብሔር የሰጠን ጸጋ ነው ለሁላችንም የተለየ ችሎት አይደለም እያልሽ ነው አደለም ለዛሬው ለምሽቱ ፕሮግራማችን አንድ መዝሙር እንድትይልን እንጋብዝሻለን በጣም ነው ማመሰግነው አለልኝ አባቴ አለልኝ ጌታዬ ዘመን የማይሽረው ባለ ውለታዬ ዛሬ ሌለው ቢከፋም ዘመኑ አልተለይም ከኔ ጌታ በማዳኑ አልጋዬን አንትፎ የሚያስታምመኝ ሰወጣ ጎኔ ለማሳረፍ ባረከው ስተኛ እሱን ክልፊለውም የነፍሴረኛ ዘማሪት ዘርፌ ከበደ እዚህ አውስትራሊያ ሜልበርን ኤስፔስ ስቱዲዮ ድረስ በመገኘት ለቃለ መጠይቃችን ተባባሪ ስለሆንሽን እጅግ በጣም እናመሰግናለን እኔም በጣም ነው ማመሰግነው አክብራችሁ ስለጠራችሁኝ እግዚአብሔር ይስጥልኝ